በመላው ዓለም የሚገኙ የእስልምና እምነት ተከታዮች 1442ኛውን የኢድ አልፈጥር በዓል አከበሩ። የኮሮና ወረርሽኝ ከተከሰተበት የጎርጎርሳውያን 2019 መጨረሻ ጀምሮ ለሁለተኛ ጊዜ የተከበረው የዘንድሮ የኢድ በዓል በኮሮና ወረርሽኝና በግጭቶች ምክንያት በተለያዩ ሀገራት በተለያዩ ገጽታዎች መከበሩን ሮይተርስ የዜና ወኪል ዘግቧል። በደቡብ አፍሪካ ከኮቪድ-19 ጋር በተገናኘ የሟቾች ቁጥር በይፋ ከሚታወቀው በላይ እጅጉን ያሻቀበ መሆኑን አንድ ሪፖርት አመለክትም። በሀገሪቱ ከጎርጎርሳውያኑ ግንቦት 2020 ወዲህ ከመጠን በላይ 157,000 ሰዎች ሞት የተመዘገበ ሲሆን ከነዚህም ውስጥ ከ85% በላይ የሚሆኑት ከኮሮና ጋር የተያያዘ መሆኑን የደቡብ አፍሪካ የሕክምና ምርምር ምክር ቤት አስታውቋል። ተጠናክሮ በቀጠለው የእስራኤልና ፍልስጤማውያን ግጭት የሟቾች ቁጥር ጨምሮ ከሁለቱም ወገን በትንሹ 90 ሰዎች ተገለዋል። ካለፈው ሰኞ ጀምሮ እስራኤል በጋዛ ሰርጥ በከፈተችው የአየር ጥቃት 83 ሰዎች መገደላቸውን የፍልስጤም ጤና ሚኒስቴር አስታውቋል። በዓለም ዙሪያ ለአካባቢ አደጋ በጣም ተጋላጭ ከሆኑ 100 ከተሞች ውስጥ ሁሉም ከአንዱ በቀር እስያ ውስጥ ሲሆኑ አራት አምስተኛው ደግሞ በህንድ ወይም በቻይና እንደሚገኙ ዛሬ ሐሙስ የወጣት ማሳውቋል። ዜናውን በዝርዝር በመላው ዓለም የሚገኙ የእስልምና እምነት ተከታዮች 1442ኛውን የኢድ አልፈጥር በዓል አከበሩ። የኮሮና ወረርሽኝ ከተከሰተበት የጎርጎርሳውያን 2019 መጨረሻ ጀምሮ ለሁለተኛ ጊዜ የተከበረው የዘንድሮ የኢድ በዓል በኮሮና ወረርሽኝና በግጭቶች ምክንያት በተለያዩ ሀገራት በተለያዩ ገጽታዎች መከበሩን ሮይተርስ የዜና ምንጭ ዘግቧል። በኮቪድ-19 ክፉኛ የተጠቁት ፓኪስታን፣ ህንድ፣ ማሌዥያ እና ኢንዶኔዥያ በወረርሽኙ ምክንያት መስጊዶችን ጨምሮ ሱቆችን ዘግቶ የነበረ ቢሆንም ነገር ግን ከአምናው አንጻር በዛሬው የኢድ ክብረ በዓል ላይ በርካታ ቁጥር ያላቸው ምዕመናን ተሳታፊ መሆናቸው ተነግሯል። ለወትሮው በሚሊዮን የሚቆጠሩ የእምነቱ ተከታዮች ካሉባቸው የዓለም ዙሪያ ኢድን ከዘመድ አዝማድ ጋር ለማክበር ይጓዙ ነበር። በዘንድሮ ክብረ በዓል ከአምናው አንጻር ቁጥራቸው በርከት ያሉ ተጓዦች እንደነበሩ የጠቀሰው ዘገባው በየመዳረሻው የአፍና አፍንጫ መሸፈኛ ማድረግና የእጅ ንጽህና እንዲጠብቁ የሚያስገድዱ እርምጃዎችም ታይተዋል። በዓሉ በኢትዮጵያም በእስልምና እምነት ተከታዮች ዘንድ በድምቀት ተከብሮ ውሏል። ወረርሽኙ ከተከሰተ በኋላ አምና በጋራ ጸሎት ማክበር ያልቻለው ምዕመኑ ዘንድሮ በአደባባይ ተሰባስቦ በጸሎት ማክበር መቻሉ ታይቷል። አዲስ አበባ በነበረው የበዓሉ ስነ ስርዓት ኢትዮጵያውያን ወደ አንድነትና መከባበር ሊመለሱ ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ መልእክት አስተላልፈዋል። አንድነት አስፈላጊ ነው። ሰላም አስፈላጊ ነው። ሰላማችንን አንድነታችንን አጠንክረን ሰላማችንን ጠብቀን ወደ ልማታችን ልንጓዝ ይገባል። አላሁ አክበር። የአዲስ አበባ ወኪላችን ሰለሞን ሙጬ እንደዘገበው በክብረ በዓሉ ላይ ግድቡ የኔ ነው የሚሉ መልእክቶች በስፋት ተስተጋብተዋል። ተጠናክሮ በቀጠለው የእስራኤልና ፍልስጤማውያን ግጭት የሟቾች ቁጥር ጨምሮ ከሁለቱም ወገን በትንሹ 90 ሰዎች ተገደሉ። ካለፈው ሰኞ ጀምሮ እስራኤል በጋዛ ሰርጥ በከፈተችው የአየር ጥቃት 83 ሰዎች መገደላቸውን የፍልስጤም ጤና ሚኒስቴር አስታውቋል። የእስራኤል ጦር በጋዛ ሰርጥ የሮኬት ማምረቻና ማከማቻ መጋዘንን ጨምሮ 600 የተመረጡ ኢላማዎችን መምታቱን የእስራኤል ጦር ቃል አቀባይ ዮናታን ኮንክረስ ተናግረዋል። ከእስራኤል ወታደራዊ ኢላማዎች መካከል በትምህርት ቤቶችና ሕዝብ በብዛት በሚኖሩባቸው አካባቢዎች፣ በምድር ስር የሐማስ ተዋጊዎች በከፊል መሸሸጊያነት የሚያገለግሉ ዋሻዎች ይገኙበታልም ብለዋል። የፊልስጤን ሚሊሻዎች እስካሁን ከ1600 በላይ ሮኬቶችን በእስራኤል ላይ ማስወንጨፋቸውን ቃል አቀባዩ አክለዋል። ከነዚህ ውስጥ 400 ሮኬቶች የእስራኤል ድንበር ሳይደርሱ ተመክተዋል ነው ያሉት። እንደ ዮናታን ኪንክሪስ በሮኬት ጥቃቱ አንድ ወታደርን ጨምሮ 7 እስራኤላውያን ተገለዋል። በሁለቱ ወገኖች መካከል የሚደረገው ውጊያ ዛሬ የኢድ አልፈጥር በዓል በሚከበርበት ዕለትም ተጠናክሮ ቀጥሏል። የእስራኤል የደህንነት ካቢኔ በጋዛ ላይ የሚያደርገውን ወታደራዊ ዘመቻ ለማስፋት ከውሳኔ መድረሱን ካናል 12 የተባለው የቴሌቪዥን ማሰራጫ ጣቢያ ዘግቧል።
እስራኤል የወሰደች ባለው ያየር ጥቃት ከፍተኛ የሐማስ ወታደራዊ አዛዥ መገደሉም ተነግሯል። ዓለም አቀፉ ማህበረሰብ በእስራኤልና ፍልስጤማውያን መካከለ የሚደረገው ውጊያ እንዲረግብ ጥሪ ያስተላልፈንም። ነገር ግን የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ሐማስ በእስራኤል ላይ ያደረሰ ነው ያሉትን የሮኬት ጥቃት በማውገዝ እስራኤል የሰላማዊ ሰዎችን ደህንነት በጠበቀ መልኩ ራስዋን የመከላከል መብት አላት ማለታቸውን የጀርመን ዜና ምንጭ ዲፒኤ ዘግቧል። በተያያዘ ዜና የኬንያ ፖሊስ በመዲናይቱ ናይሮቢ እስራኤል የፍልስጤም ግዛት በሆነችው ጋዛ እየወሰደች ያለውን የአየር ጥቃት የሚቃወሙ ከ200 በላይ ሰልፈኞችን በአስለቃሽ ጭስ በተነ። ከሰልፈኞቹ በርካቶችን በቁጥጥር ስር ማዋሉም ተነግሯል። ሰልፈኞቹ ተቃውሟቸውን ማሰማት የጀመሩት የኢድ ስነ ስርዓት ከተጠናቀቀ በኋላ እንደነበር ሮይተርስ የዜና ወኪል ዘግቧል። ለተቃውሞ የተሰባሰቡት ሰልፈኞቹ ኬንያ ከፍልስጤማውያን ጎን ናት፣ ኔልሰን ማንዴላ ፍልስጤም ነጻ ሳትሆን ነጻነታችን ሙሉ አይደለም የሚሉ ይገኙበታል። በተቃውሞ ሰልፉ ላይ ከተደሙት አንዷ የሆነችው ሪያን ሼክ ከፍልስጤም ወንድምና እህቶች ጋር ነኝ፣ ጧትና ማታ ስለነርሱ ሰላም እማልዳለሁ ብላለች። የሰባዊ መብት ተከታታዩን ድርጅት ጨምሮ እስራኤል በፍልስጤማውያን ላይ የምታራምደውን በደቡብ አፍሪካ እንደነበረው አይነት የጥቂት ነጮች የበላይነት የነበረው አይነት አፓርታይድ መልክ አለው ያሉትን አገዛዝ ኮንነዋል። ይህ ዶች ቨለ ነው። በደቡብ አፍሪካ ከኮቪድ-19 ጋር በተገናኘ የሟቾች ቁጥር በይፋ ከሚታወቀው በላይ እጅጉን ያሻቀበ መሆኑን አንድ ሪፖርት አመለከተም። በአገሪቱ ከጎርጎርሳውያኑ ግንቦት 2020 ወዲህ ከመጠን በላይ 157,000 ሰዎች ሞት የተመዘገበ ሲሆን ከእነዚህ ውስጥ ከ85% በላይ የሚሆኑት ከኮሮና ጋር የተያያዘ መሆኑን የደቡብ አፍሪካ የሕክምና ምርምር ምክር ቤት አስታውቋል። በዚህም በደቡብ አፍሪካ ከኮሮና ጋር በተያያዘ የሞቱ ሰዎች ቁጥር ከ133,000 በላይ መሆኑን ጥናቱ አመልክቷል። ይህም የሀገሪቱ የጤና ባለስልጣናት ወረርሽኙ ከተከሰተበት ጊዜ ጀምሮ ይፋ ካደረጉት የሞት መጠን ጋር ሲነጻጸር ከእጥፍ በላይ ልዩነት አሳይቷል። ደቡብ አፍሪካ ምንም እንኳን ከጎርጎርሳውያኑ መጋቢት 2020 ጀምሮ በዓለማችን ጥብቅ እንደሆኑ ከተነገረላቸው የእንቅስቃሴ እገዳዎች አንዱ ነው የተባለለትን እገዳ ብትጥልም ከግንቦት 2020 ጀምሮ በየሳምንቱ ከተዋሲው ጋር በተያያዘ የሚሞቱ ሰዎች ቁጥር እያሻቀበ መምጣቱን ዘገባው ጠቅሷል። ሀገሪቱ ያለፈውን አንድ ዓመት ከ100,000 ሰዎች 258 ሰዎች ከመጠን በላይ ሞት ተመዝግቦባታል። የደቡብ አፍሪካ የጤና ሚኒስቴር ግን በቀረበው የጥናት ውጤት ላይ የሰጠው አስተያየት እንደሌለ ዘገባው አክሏል። ህንድ ከፊታችን ባሉ የነሐሴና ታህሳስ ወራት መካከል 2 ቢሊዮን የኮቪድ-19 መከላከያ ክትባቶችን ዝግጁ እንደምታደርግ አስታወቀች። አንድ የሀገሪቱ መንግስት ከፍተኛ አማካሪ እንዳሉት ህንድ ክትባቶችን ዝግጁ የምታደርገው በተለያዩ የክትባት አምራች ኩባንያዎቹ አማካኝነት ነው። በዚህም የህንዱ ሴረም ኢንስቲትዩት የሚያመርተው የአስትራዜኒካ ክትባት 750 ሚሊዮን ብልቃጥ፣ ባህራት ባዮቴክ የሚያመርተው ኮቫክሲን 550 ሚሊዮን ብልቃጥ ክትባቶች በተጠቀሱ ጊዜያቶች ዝግጁ ከሚሆኑት ውስጥ ተጠቃሾች መሆናቸውን ሮይተርስ ዘግቧል። በሌላ ዜና ደግሞ የኮሮና ወረርሽኝ ዳግም አገርሽቶ ብርቱ ጉዳት እያደረሰባት ባለው ህንድ በርካታ ግዛቶቿ የኮቪድ-19 መከላከያ ክትባት እጥረት እንደገጠማቸው አስታውቀዋል። ይህንኑ ተከትሎም በህንድ የህዝብ ብዛቷ ቀዳሚ የሆነችው ግዛት ከፋይዘርና የሩሲያ ስፑንቲንክ ቪ ክትባት አምራቾች ጋር እስከ 1.36 ቢሊዮን ዶላር የክትባት አቅርቦት የውል ስምምነት ለመግባት መገደዳቸውን የአካባቢው ባለስልጣናት አስታውቀዋል። ከብራዚል የበለጠ የህዝብ ቁጥር እንዳላት በሚነገርላት ኡታር ፕራዴስ የወሰደችው ክትባት የመግዛት እርምጃ በተመሳሳይ ሁኔታ ለተጠቁት ሌሎች ግዛቶችም መንገድ የሚከፍት ነው ተብሎለታል። የህንድ ሆስፒታሎች በኮሮና የታመሙ ሰዎችን የመቀበል አቅማቸው በመሟጠጡና የጤና ስርዓቱም ለውድቀት መዳረጉም ተገልጿል። ከኮሮና ጋር በተገናኘ በህንድ ከ4,000 በላይ ሰዎች ህይወታቸውን ማጣታቸው ለሁለተኛ ቀን ተመዝግቧል። በዓለም ዙሪያ ለአካባቢ አደጋ በጣም ተጋላጭ ከሆኑ 100 ከተሞች ውስጥ ሁሉም ከአንዱ በቀር እስያ ውስጥ ሲሆኑ 4/5 ደግሞ በህንድ ወይም በቻይና እንደሚገኙ ዛሬ ሐሙስ ታትሞ የወጣ አንድ ጽሑፍ አመለከተም። በዓለማችን ለአካባቢ አደጋ እጅጉን ተጋላጭ ከሆኑ 100 ከተሞች ውስጥ ከአንዱ በስተቀር ሁሉም እስያ ውስጥ የሚገኙ መሆኑን በከተሞች የአደጋ ተጋላጭነት ላይ የሚያተኩርና ዛሬ ታትሞ የወጣ ጥናት ጠቁሟል። ጥናቱ እንዳለው እስያ ውስጥ ለአደጋ እጅጉን የተጋለጡ ናቸው ከተባሉ 99 ከተሞች ውስጥ 4/5 በቻይናና ህንድ እንደሚገኙ አስነብቧል። በመላው ዓለም በአጠቃላይ ከ1.5 ቢሊዮን በላይ የህዝብ ብዛት ያላቸው ከ400 በላይ ትልልቅ ከተሞች በሚገጥማቸው አካባቢያዊ ብክለቶች፣ የውሃ አቅርቦት መቀነስ፣ ገዳይ የሆኑ የሙቀት ክስተት፣
የተፈጥሮ አደጋዎችና የአየር ንብረት ለውጥ ምክንያት የአደጋ ተጋላጭነታቸው መጠን ከፍተኛ መሆኑን የጥናቱ ግኝት እንደሚያመለክት የፈረንሳይ ዜና ምንጭ ዘግቧል። ባየር በክለት ጎርፍና የሙቀት ወጀብ የምትሰቃየውና በመስጠም ላይ የምትገኘው ግዙፏ የጃካርታ ከተማ ከከተሞቹ በቀዳሚነት ተቀምጣለች። ዘገባው የህንዷን የዴልሂ ከተማን ሁለተኛ ደረጃ ላይ ሲያስቀምጥ በአጠቃላይ ህንድን ባለማችን እጅጉን ለአደጋ ተጋላጭ ከሆኑ 20 ከተሞች 13ቱን በመያዝ አስደንጋጭ የተባለ የከተሞች ዕጣ ፈንታ ተጋርጦባታል ብሏል። ይህ ዶይቼ ቬለ ነው። አድማጮች ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። በመላው ዓለም የሚገኙ የእስልምና እምነት ተከታዮች 1442ኛውን የኢድ አልፈጥር በዓል አከበሩ። በደቡብ አፍሪካ ከኮቪድ-19 ጋር በተገናኘ የሟቾች ቁጥር በይፋ ከሚታወቀው በላይ እጅጉን ያሻቀበ መሆኑን አንድ ሪፖርት አመለከተ። ተጠናክሮ በቀጠለው የእስራኤልና ፍልስጤማውያን ግጭት የሟቾች ቁጥር ጨምሮ ከሁለቱም ወገን በትንሹ 90 ሰዎች ተገደሉ። በዓለም ዙሪያ ለአካባቢ አደጋ በጣም ተጋላጭ ከሆኑ 100 ከተሞች ውስጥ ከአንዱ በስተቀር 99ኙ በኢስያ ውስጥ የሚገኙ ሲሆን ከአምስቱ አራቱ ደግሞ በህንድ ወይም በቻይና እንደሚገኙ ዛሬ ሐሙስ ታትሞ የወጣ አንድ ጥናት አመለከተ። ዜናው በዚሁ አበቃ።